ሰላም ሰላም እንዴናችሁ ናችሁ መረጃዎችን ይዘን መጥናል። ዛሬ የቢዝነስ መረጃ ነው ጄ መጣውት የሪስቴት ቢዝነስ ነው የሪስቴት ቤቶችን ገዝቶ መልሶ መሸጥ ነው እስከ 300% ድረስ ትርፍ ያለው በጣም የሚገርም ነው 2.5 ሚሊዮን ብር የተገዙ ቤቶች 7.5 ሚሊዮን ብር ይሸጣሉ። ይሄም እንግዲህ ትርፉ አ ሚሊዮን ብር ነው ማለት ነው በጣም ባጭር ጊዜ ውስጥ የተለያዩ ትርፎችን እያመጡ ያሉ የቤት ቢዝነሶች ናቸው ምንድነው ነገራቸው አለው አንድ ሪስቴት መረጥን ዛሬ ከዚህ በፊት በተለያየ መልኩ የጊፍት ሪስቴትን መረጃ ለእናንተ ስሰጥ መቆየታችን የሚታወቅ ነው አሁን ላይ ከሴልሶች ጋር ቁጭ ምን ያክል ይገዛሉ እነዚህ ቤቶች ምን ያክል ይሸጣሉ በምን ያክል ጊዜ ውስጥ ለምን አገልግሎት ውስጥ ይሆናሉ በተለይ ሰዎች ገዝተው ለመኖር ብቻ ሳይሆን ሌሎች አማራጭ ቢዝነሶችም ከሪስቴት ጋር የተገናኙትን ለማየት ሞክረናል ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ የምንሰራው ሰብስክራ በማድረግ ተቀላቀሉት ዝርዝር መረጃዎችን አንድ በአንድ ነግራችኋለው ይህ እንግዲህ አዲሱ ቢዝነስ ሰዎች የገቡበት ነው ያሉት በጣም ብዙ ሰዎች እየተጠቀሙ ነው 300 ድረስ ትርፍ አለው የርስቴት ቤቶችን ትገዙና ከዛ በኋላ መልሳችሁ ትሸጣላችሁ እነዚህ ቤቶች እንግዲህ ሰ3 33 ሲሸጡ የነበሩ በካሪ አሁን 88 የሚሸጡ አሉ በሁለት ዓመት ውስጥ እንግዲህ የዛሬ ሁለት ዓመት በ25 ሚሊዮን ብር የተገዙ ቤቶች መንደር 3 አካባቢ የጊፍት ሪስቴት መንደር ሶስት በሚባለው ቦታ ላይ ማለት ነው 75 ሚሊዮን ብር እየተሸጡ ነው ይህም እንግዲህ 5 ሚሊዮን ብር ልዩነት አለው በሁለት አመት ውስጥ ማለት ነው አሁን ላይ ደግሞ አመቱ በጣም እያጠረ እየፈጠረ ነው ያለው በብዛት እንግዲህ እነዚህም ቤቶች ይገዟቸውና መልሶ ይሸጧቸዋል አንደኛው እሱ ሲሆን ሁለተኛው ደግሞ እንደ ጌስት ወይም ደግሞ ለቢዝነስ መጠቀም ነው ይህም እንግዲህ በዶላር ይከራያል ማለት ነው በተለይ ሲኤምሲ አካባቢ ያለው የፀሐይ ሪስቴት አካባቢ ያለው ቤት እንደዛ መሆን ይችላል ምክንያቱም የፀሃይ ሪስቴትም እንደዚሁ እየተከራየ ስለሆነ ማለት ነው ሌላው ደግሞ ቦሊያት ላስ አካባቢ ሙስም ቤቶች አሏቸው ከባለ አንድ ሜታስ ከባለ ሶስት ድረስ የተለያዩ አካባቢዎች ላይም እንደዚሁ ከሰማኒያስ ሁለት መቶ አምስት ካሬ ላይ የተለያዩ ቦታዎች አሏቸው እነዚህም ቤቶች ከገዛችኋቸው በኋላ መልሳችሁ አቆይታችሁ በተወሰነ መልኩ መሸጥ ነው ከዛ ልዩነቱ እንደገና ከፍ ብሎ ይመጣል ማለት ነው አንዳንዱ ላይ የተለያዩ የውስጥ ፈርኒሽ ማድረግ የማስተካከል ነገሮች ልትሰሩ ትችሉ ይሆናል ነገር ግን ቤቱን እንደዛ እንዳለ ራሱ መልሶ ቅድም የነገርኳችሁን ያክል ልዩነት ያመጣል ማለት ነው ሁ ሚሊዮን ብር ይገዛል ሰት ሚሊዮን ብር ደግሞ ይሸጣል ከዚህ በፊት የተለያዩ የቪላ ቤቶች የኮንደምኒየም ቤቶች ላይ የነበረ ነው አሁን ወደ ሪስቴት እየተገባ ያለው ለመኖር ብቻ ሳይሆን መልሳችሁ ገዝታችሁ ለመሸጥም ማለት ነው እንግዲህ የተለያዩ የጊፍት ሪስቴት ቤቶች ቦታዎችንም እንደዚሁ ጥቆም አንስጣቸው እና አካባቢ አዲስ እንግዲህ በመገንባት ላይ ያለ ቤት አለ ሌሎች አካባቢዎችም የተለያዩ አካባቢዎች ላይ አሉ በሴሚሲ አደባባይ የመኖሪያ ቤቶች ከፀሐይ ሪስቴት ጎን ያለ ነው ከስድስት ፐርሰንት እስከ አስራ አምስት ፐርሰንት ሌሎችም በተለያየ መጠን ቅናሽ ያላቸው ቀሪውን ደግሞ በሶስት አመት ጊዜ ውስጥ ከፍለው የሚጨርሱበት 15 ፐርሰንት ቅድመ ክፍያ ያላቸው ባለ አንድ መኝታ 8 ካሬ ባለ ሁለት መኝታ ደግሞ 1 ስድስት ካሬ 1 ካሬ መቶ 144 ካሬ እና 154 እንዲሁም 160 ካሬ ሲሆኑ ባለሶስት መኝታ ደግሞ 182 ካሬ እና 205 ካሬ ያላቸው ቦታዎች አሉ እነዚህ ላይ እንግዲህ ከእናንተ አቅም ጋር የሚሄዱትን ንመርጣችሁ ቦታውን የተመቻችሁን ገዝታችሁ የተወሰና ቆይታችሁ ከዚ እንደገና መልሳችሁ መሸጥ የምትችሉበት እድል አለው ማለት ነው ሌላው እንግዲህ ከዚህ በፊት በተደጋጋሚ እንደነገር ናችሁ የተለያዩ ጥራትና ዲዛይኖች አሏቸው እነዚህ ቤቶች የተለያዩ ቦታ ላይ ያሉ እንደዚሁ ለማየት የሞከር ናቸው አሉ 15 ቅድመ ክፍያ ላቸው በ ሰላሳ የባንክ አማራጭ እንደዚሁ ያላቸው ከ7 እስከ 15 ድረስ ቅናሽ አላቸው ለኢንቨስትመንት ወይም ለመኖሪያ የሚሆኑ የተለያዩ አማራጮችም እንደዚሁ ያላቸው ናቸው ህንፃው እንግዲህ ዘመናዊ አሳንስሮች ሊፍት አላቸው ጀኔተር አላቸው እነዚህ እንግዲህ ከሽያጭ ግምት ውስጥ ማስገባት ትችላላቸው ማለት ነው ቤዝመንት የመኪና ማቆሚ ያላቸው እነዚህ እነዚህ ለሽያጫችሁ ጥሩ ይሆናሉ የጋራ ቴራስ ዘመናዊ የቆሻሻ ማስወገጃ የሰዓት አደጋ ማስጠንቀቂያ እንዲሁም ባልኮኒ ሌሎች ደግሞ የሰራተኛ ክፍልና ስቶርን ያካትቱም ናቸው ሁሉም ክፍሎች የተፈጥሮ ብርሃን የሚያገኙበት ላይት ኮሪደር አላቸው እያንዳንዳቸው ማለት ነው ሌላው ደግሞ የሰፊ የሆኑ መተላለፊያ ኮሪደሮች እነዚህ እነዚህ ለምትሸጡበት ዋጋ ተጽዕኖ ስለሚያደርጉ ነው የምነግራችው ለፕሮግራም የሆኑ ቦታዎችም አሏቸው እንደዚህ ማለት ነው የጋራ የሰገነቱ መናፈሻ ዘመናዊ የጂም የሳውና እና ስፓ አገልግሎቶች እንደዚ ያካትተ ነው ማለት ነው እነዚህ ቤቶች ይሄ እንግዲህ የምነግራቸው አንድ የመረጥ ነው ከዚህ በፊት መረጃውን ነግረናችሁ ነበረ በዚህ መልኩ ግን ስላልነበረ አሁን ላይ ደግሞ ከዚህ አንጻር እንድትመለከቱት ነው ቤቶች ይገዛሉ ተመልሰው እንደገና ቤቶችን ለመሸጥ ማለት ነው ከዚህ ጋር ተያይዞ እንግዲህ እዚሁ የሪስቴት ቤት ሆኖ አንዳንድ ማየት ያለባችሁ ወይም ደግሞ እግረ መንገዳችሁን ብታዩ ጥሩ ነው ብለን የምናስባቸው ነገሮች አሉ አንደኛው የሪል ቤት ሆኖ እዛው ቤቱ ላይ አቀማመጡን ማየት ትችላላችሁ የትኛው ለሽያጭ ይሆነኛል ቶሎ ከጄ ላይ ይወጣል የትኛው ለአስፓልት ይቀርባል የትኛው አካባቢ ደግሞ በይበልጥ ተመራጭ ነው ቅድም ደግርኳችሁ የሲሚሲ አካባቢ ለፀሐይ ሪል በጣም ቅርብ ነው ጎኑ ላይ ያለ ቤት ነው ከጎኑ ደግሞ ሌላ ሆቴል አለ አስፓልት ዳር ነው እንዲሁም ደግሞ የፀሐይ ሪል ቤቶች እንደነገርኳችሁ የዛሬ ሶስት ዓመት ከዛም በፊት እንግዲህ ከተገነቡ ጀምሮ በዶላር ነው የሚከራዩት እነዚህም የተመሳሳይ የመከራየት እድል ይኖራቸዋል ማለት ነው ሌላው እንግዲህ አትላስ አካባቢም እንደዚሁ ያሉ ቤቶችም እንደዚሁ ታዩቸዋላችሁ የትኛው የተሻለ ነው የሲምሲ ያኛው ቤቱ ይሻላል የሚለውን ማለት ነው እግረ መንገዳችሁን በደንብ ለማየት ይመቻችኋል ያሉ ውድሎችን በሙሉ ማየት ትችላላችሁ አንደኛው ሁለተኛ ደግሞ የአከፋፈል አማራጮች ከኛ አቅም ጋር የትኛው ይሄዳል የትኛውን ክፍል ባለአንደኛው ይሻለኛል ባለ ሁለተኛው እንዲሁም ደግሞ ከመኝታ ማንጻር ባለአንድ መኝታ ባለ ሁለተኛ መኝታ የሚለውንም ማየት የሚያስችላችሁ ነው ማለት ነው እነዚህን እንግዲህ ከግምት ውስጥ አስገብታችሁ ነው ግዢውን ስታደርጉ ግዢውን አንዴ ካደረጋችሁ በኋላ የተወሰነ ጊዜ ደግሞ ማቆየት ነው ምን ያክል ሆነ የአጠቃላይ የቤት ዋጋ የሚለውን በነገራችን ላይ የትኛውን ቤት አሁን የሪስቴት መረጃ ነገር ናችሁ እንጂ የትኛውን ቤት የኮንደምኒየም ቤት ይሁን የመኖሪያ ቤት ባዶ ቦታ አሁን ላይ በጣም በከፍተኛ ሁኔታ እየተሸበቸበ ነው የሚገኘው ከዚህ በፊትም በተደጋጋሚ እንደነገር ናችሁ አሁን ላይ የኢትዮጵያ ገንዘብ እንግዲህ የኢትዮጵያ ብሔራዊ ባንክም ከተለያዩ የዓለም አቀፍ ገንዘብ ላይ ድጋፍ የሚያደርጉ ይምፍ ሆነ የወልድ ባንክ ጋር የተለያዩ ስምነቶችን አድርጓል ይህም በአዲሱ የብሔራዊ ባንክ ፖሊሲ መሰረት በቅርብ የተለያዩ ለውጦች ይኖራሉ በሶስት ዓመት ውስጥ በዚህ ምክንያት እንግዲህ የኢትዮጵያ ገንዘብ መጨመሩ የማይቀር ነው ያ ደግሞ ሲሆን የትኩር ገበያም እንደዚ አብሮ ተያይዘው ይጨምራል ስለዚህ እጃችሁ ላይ ያለው ገንዘብ ዲቫልዌት እንዳያደረግ ወይም ደግሞ የገንዘብ የመግዛት አቅም እጃችሁ ላይ እንዳለ እንዳይቀንስ የተለያዩ ፕሮፐርቲዎች ላይ እቃዎች ላይ ንብረቶች ላይ ማዋል እንደ መኪና ያሉ ከመኪና ደግሞ መሬት ከመሬት ደግሞ ቤት ይሻላል ማለት ነው ምክንያቱም ባዶ ቦታ ላይ ለመገንባት ጊዜ ይወስድባቸው ይሆናል የተገነባ ቤት ግን እስከነ ቤቱ ስለሆነ ከፍ የሚለው ማለት ነው ግን እንዳቅማችሁ አቅማችሁ እነዚህን አማራጮች መውሰድ ትችላላችሁ ለዛ ነው እንግዲህ አሁን የሪስቴት ቢዝነስ ይዘን የመጣ ነው ማለት ነው እና የሪስቴት ቢዝነስ ገዝታችሁ መልሳችሁ መሸጥ የምትችሉበት በተለይ ደግሞ አሁን ላይ እንዳዲስ እየመጣ ነው كذب في <applause> تنجري يرج يرجلي ستة بيتوش لاي سوتش لمنور أنا برمي هسبوت لك ككيرة ألفو ملسو لمشت كذا عندنا ملسو لمجزات መልሶ ለመሸጥ ቀነስ ያለ ቦታ ላይ አካባቢ ላይ የመረጣችሁ ትገዙና እንዲሁ ደግሞ መልሳችሁ ትሸጣላችሁ ማለት ልክ እንደ መኪና መኪና ትገዙና ትሸጣላችሁ ከዛ ቀነስ ያለ ወይም ደግሞ አነስ ያለች መኪና ትገዙና ለራሳችሁ በሌላኛው ትርፍ ደግሞ ሌላ መኪና ትገዛላችሁ ትሸጣላችሁ ልክ እንደዛ አይነት ቢዝነስ ነው የሬስቴት ቢዝነስ ማለት ነውና አሁን ላይ በተለይ የኢትዮጵያ ቢዝነስ ከዚህ ከቤት ጋር በተገናኘ ወደዛ እየተገባ ነው አዳዲስ ሪስቴቶች በየጊዜው እየመጡ ነው የሚገኙት እናም የምንመክራችሁ ምንድነው ጥራት ያለውን መርጣችሁ እንዲሁም ደግሞ ከአቅማችሁ ጋር ከቦታም እንደዚሁ ጋር በተያዘ ካያችሁ በኋላ ከእናንተ ጋር የሚሄደውን ቤት መርጣችሁ መግዛት ነው በዋና አይነት እንግዲህ ማማከር ከፈለጋችሁ ቤቶችን ለመግዛት የምትፈልጉ ከሆነ ቪዲዮ ላይ የሚሄድ ስልክ ቁጥር አለ እሱም ስልክ መጠቀም ትችላላችሁ የሴልሶች ስልክ ቁጥር ነው የተለያዩ ቤቶችን በተለይ ከጊፍት ሪስቴት ጋር በተገናኘ የተለያዩ ቤቶችን ያስመርጧችኋል የትኛው ይሻላል ለውሳኔ የሚረዱ ሀሳቦችን ማብራችሁ ማየት ትችላላችሁ በብዛት እንግዲህ የተለያዩ ስልጠናዋንም ከዚ ቤትም ረጅም ጊዜ የሰሩ ሰዎችም ስለሆኑ ያግዟቸዋል እንግዲህ ሌሎች ተጨማሪ ኮሜንትን ሚት አስቀምጡልን ሀሳብ ካለ ምንቀብላለን የተለያዩ መረጃዎችን ስለምሰጡን ሀሳብ አስተያየት ስለምሰጡን ከልብና አመሰግናለን በያላችሁበት መልካም ጊዜ መልካም ቀን ይኑላችሁ